ሰላም ሰላም ጠና ይስጥልህና እጅጉን የተወደዳችሁ ነ የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩትዩብ ቻነላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሟን አዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላካተናል እናንተም ሐሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንልትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን ከእነዚህ መካከል ትናንትና በአውሮፓ ቻምፒየንስ ሊግ ሁለት ወሳኝ ጨዋታዊ ተደርገዋል በጀርመን እንዲሁ አንደኛው የተደረገው ጨዋታ ነው ሌላኛው በ ስፔን የተደረገ በዋንዳ ሜትሮፖሊታኑ አሬና የተደረገ ጨዋታ ነው ስለ ሁለቱ ጨዋታዎች አንዳንድ ጉዳዮችን እናነሳለን ሌላ ደግሞ ዛሬ የአውሮፓ ቻምፒየንስ ሊግ መጠናቀቃቸውን ተከትሎ የዩሮፓ ሊግ ጨዋታዎች ይጀመራሉ ሊቨርፑል በመጀመሪያው ጨዋታ በሰፌ ጎልዩነት ስላቪያ ፕራን ቢያሸነፍም የመልሲ ጨዋታውን ግን ዛሬ ያደርጋል ስለዚህ ጉዳይም አንዳንድ የምንላችሁ መረጃዎች ይኖሩናል ክሪስቲያኖ ሮናልዶ ባለፉት 11 ዓመታት ያሳካቸው ስኬቶች እጅግ አስደናቂ ቁጥር መረጃዎችን የተመለከቱ መረጃዎች እየተመለከትን ነበር እነሱን ወደ እናንተ የምናጋራችሁ ነው የሚሆነው ዣቪ አሎንዞ ምንም እንኳን ቻምፒንስ ሊግን እንኳን ባሸንፍ ምንም አይነት ውሳኔን አልቀይርም ከመልቀቅም ወደ ኋላ ልልም ሲሉ ነው እየተናገሩ የሚገኙት ባርሴሎና የተመለከቱ መረጃዎችን ስናጋራ የጃቪ አሎንዞን ጉዳይ እንመለከተዋለን ሊቨርፑል ቤተን ገማና ደግሞ በርከት ያሉ ጉዳዮችን እናነሳለን በተለይም ከዝውር ጉዳዮች ጋር የሚነሱ ጉዳዮች ያሉ ከልዊስ ዲያዝ ጋር እንዲሁም ደግሞ ለማምጣት ስለሚፈልጓቸው ተጫዋቾችም እየተነሱ ይገኛሉ ስለ እሱ የምንነግራችሁ ይሆናል ስለ ሊቨርፑል ስናነሳ ቸልሲ ቤት እንዲሁ በርከት ያሉ ጉዳዮችን እናነሳለን ማንቸስተር ዩናይትድ በሜሰን ማውንት ማትረፉ እየተነገረ ነው ከማንቸስተር ዩናይትድ ጋር የተያዙ ጉዳዮችን ስናነሳ ምንዳሰሰው ጉዳይ ነው አርሰናሎችን የተመለከቱ በርከት ያሉ ጉዳዮችን እናነሳለን በተለይም ደግሞ ሚኬል አርቴታ ምናልባትም አከስ ሊመሰረተባቸው እንደሚችል ነው መረጃዎች እያመለከቱ የሚገኙት በምን ጉዳይ በስፋት የምንመለከተው ጉዳይ ነው በአውሮፓ ቻምፒየንስ ሊግም እስኬት ድረስ አርሰናሎች መሄድ ይችላሉ የምናነሳው ጉዳይ ነው በዛሬው ፕሮግራማችን ላይ ሌሎች በርከት ያሉ ጉዳዮችን እናነሳለን ከነዚህ መካከል በአውሮፓ የወርቅ ጫማውን ለማሸነፍ የአውሮፓ ታላላቅ ሊጎች ከፍተኛ ግባ አስቆጣሪዎች እጅጉን በብርቱ እየተፎካከሩ ነው የሚገኙት ማነ በፉክክር ውስጥ አለበት የሚለውን ጉዳይ የምንዳሰስ ነው የሚሆነው ፖል ፖግባ ሊጫወት የሚችልበት እድል እንዳለና የተጫወትልን ጥያቄም እየቀረበለት እንደሆነ ነው እየተነገረ የሚገኘው ምናልባት ግን የሚጫወት ከሆነ መዘዙ ሌላም ሊሆንበት እንደሚችል መረጃዎች እየወጡ ይገኛሉ በስፋት የምንዳስሰው ጉዳይ ነው እስከ ፕሮግራማችን ፍጻሜ ድረስ ከቆያችሁ እነዚህንና ሌሎች በርከት ያሉ ስፖርታዊ መረጃዎችን ወደ እናንተ አደርሳለሁ እስከ ፍጻሜ አብራችሁኝ እንትቆዩ በአክብሮት ጋብዛለሁ በትላንትናው በነበረው ፕሮግራማችን ላይ 11ኛ ዙር የጥያቄና መልስ ፕሮግራማችንን ሁለት ጥያቄዎች ወደ እናንተ አደርሰን ነበር የመጀመሪያው ጥያቄ ክሪስቲያኖ ሮናልዶ ለመጀመሪያ ጊዜ ካፕቴን ሆኖ የጀመረበት ጨዋታ ከማን ጋር ነበር የሚል ጥያቄ ነበር ጨዋታ እንግዲህ በትክክል በርካቶቻችሁ እንደመለሳችሁት ከብራዚል ብሔራዊ ቡድን ጋር ነበረ በመጀመሪያ ጊዜ ካፕቴን ሆኖ ጨዋታው ላይ የተሰለፈው የወዳጅነት ጨዋታም እንደነበር ተገልጿል ከብራዚል ብሔራዊ ቡድን ጋር ያላችሁ በርካታ ቤተሰቦቻችን በትክክል መለሳችሁታል ሁለተኛው ጥያቄ ደግሞ የአውሮፓ ቻምፒየንስ ሊግን ከሮማኒያ ያሸነፈ አንድ ብቸኛ ክለብ አለ ይህ ክለብ ማን ነው ስንል ነበር የጠየቅ ይህ ጥያቄ ደግሞ ትክክለኛው ምላሹ እስቲዋ ቡካሬስት ይባላል ይህ ቡድን የደብ ጥያቄ በርካቶቻችሁ መልሳችሁልናል በዚህ መሰረት በርካቶቻችሁ ከመለሳችሁት መካከል ከአንድ እስከ ሶስት በመውጣት እያንዳንዳቸው ሶስት ሮስ ነጥብ የሚያገኙ ውድ ቤተሰቦቻችን ሉዘገየ ሲያም ሳላህና ብሩክ ሆነዋል እያንዳንዳቸው ሶስት ሶስት ነጥብ ያገኛሉ ቀጣዮቹ ሰባት መላሾች ማለትም ከአራተኛ እስከ አስረኛ ፈጥኖ የመለሱት ደግሞ ጌታቸው አያና አብዱልአዚዝ ሙሳ ደመቀ ኤኤን ኢብሳ ኢራና ገነር አማረ ና በትሩ ፍቅሩ እስከ አስር ድረስ የመለሱ ቤተሰቦቻችን ስለሆኑ እያንዳንዳቸው ሁለት ሁለት ነጥብ ከነበራቸው ነጥብ ላይ ይጨምራሉ ማለት ነው በዚህም መሰረት አዲሱ የደረጃ ሰንጠረዥ የቤተሰቦቻችን አዲሱ የደረጃ ሰንጠረዥ የምትመለከቱት ይሆናል የጥያቄና መልስ ፕሮግራማችን የመጀመሪያው ዙር ውድድር 12 ሳምንት የመጨረሻው ጥያቄ አር ብለት ይዘን እንመጣለን ከዛ በኋላ የመጀመሪያው ዙር ተወዳዳሪዎች አሸናፊዎች እንግዲህ ሽልማታቸው ይበረከትላቸው ደግሞ ከጥቂት ረፍት ሳምንታት እንወስድና ሌላኛው ዙር የጥያቄና መልስ ፕሮግራማችን የምንጀምር ነው የሚሆነው ስለዚህም አዲሱ የነጥብ ደረጃ ሰንጠረጃችሁ በምስሉ ላይ የምትመለከቱትን ይመስላል አሁንም ተሳተፉ ያላችሁን ሀሳብ አስቴትም ኮሜንት ቦክስ ላጋሩኝ ወዳችኋለሁ በቀጥታ ወደ ዛሬው ፕሮግራማችን ነው የአውሮፓ ቻምፒየንስ ሊግ ድራማዊ ምሽቶች ትላንትናም ቀጥለው ተደርገዋል ትላንትና የሁለት የቻምፒየንስ ሊግ የሩብ ፍጻሜውን የተቀላቀሉ ቡድኖችም የታወቁበት ጨዋታ ነው የተደረገው ትላንትና አትሌቲኮ ማድሪድ በሜዳው ዋንዳ ሜትሮፖሊታኑ አሪና ከጣሊያኑ ክለብ ኢንተር ሚላን ጋር እንዲሁም በሪሲያ ዶርትሙንድ በሜዳው ሲግናል ኤዱና ፓርክ ስቴዲየም ከፒስቪያን ደንሆቨን ጋር ነበረ ጨዋታቸውን ያደረጉት በዚህ መሰረትም ትላንትና በሜዳቸው ጨዋታቸውን ያደረጉ ሁለቱ ቡድኖች ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል አትሌቲኮ ማድሪድ ና ቦሪሲያ ዳርትመንድ በአውሮፓ ቻምፒየንስ ሊግ የጥሎ ማለፍ የመልስ ጨዋታ አትሌቲኮ ማድሪድ ኢንተር ሚላንን በመደበኘ ጨዋታ ክፍለ ጊዜ 2ለለአ ሲረታ ቦሪሲያ ዶርትሙንድ በበኩሉ ደግሞ ፒያስ ቪያን ደንሆቨንን ሁለት ለዜሮ በሆነ ውጤት ነው ማሸነፍ የቻለው በዚህም ቦሪሲያ ዶርትሙንድ ትናንትና በሜዳው ሲግናል የዱና ፓርክ ያደረገውን ጨዋታ ሁለት ለዜሮ ማሸነፉን ተከትሎ ከሳምንታት በፊት በኔዘርላንድ በተደረገው ጨዋታ ሁለቱ ቡድኖች አንድ ለአንድ መለየታቸውን ተከትሎ በድምር ውጤት ሶስት ለ በሆነ ውጤት ነው ወደ ቀጣዩ ዙር ማለፉን ያረጋግጠው የቦሪሲያ ዶርትሙንድን የትላንትን የማሸነፍ አቅቦችን ጄደን ሳንቾ እና ማርኮ ሮየስ ናቸው ማስቆጠር የቻሉት ጄደን ሳንቾ ባለፉት ሁለት ተከታታይ ጨዋታዎች ላይ ጎል ማስቆጠር ችሏል በጀርመን ቦነስ ሊጋ በሳምንቱ መጨረሻ ጎል ማስቆጠሩን እናስታውሳለን ትላንትና ምሽትም ጎል ማስቆጠር ችሏል ለዶርትማንድ ስለዚህም ወደ አቋሙ እየተመለሰ ያለም ይመስላል ሌላኛው በጉጉዝ ሲጠበቅ የነበረው ጨዋታ የአትሌቲኮ ማድሪድ ና ኢንተር ሚላን ጨዋታ ነበር ሁለቱ ቡሮች እንግዲህ እጅግ አስገራሚ ፉክክርን ማድረግ ችለዋል በመጀመሪያው በኢንተር ሚላን ሳንሲሮ ጁሴፕ ሜይዛ በተደረገው ጨዋታ በኢንተር ሚላን አንድ ለዜሮ አሸናፊነት ነበር የጠናቀቀው ኢንተር ሚላኖች ዘንድሮ አስደናቂ የውድድር እያሳለፉ ይገኛሉ በተለይም በሲሪኤው ያለመሸነፍ ጉዞቸውን እየገሰገሱ ነው የሚገኙት የሊጉንም በከፍተኛ የነጥብ ልዩነት ነው እየመሩ የሚገኙት በትላንትናው ጨዋታ ላይ ያልፋሉ ተብለው ተጠብቀው ነበር ነገር ግን ትናንት በዋንዳ ሜትሮፖሊታን አሬና በተደረገው ጨዋታ ሁለት ለአንድ በሆነ ውጤት በመደበኛው ሰዓት ተሸነፈዋል የአትሌቲኮ ማድሪድ ንገቦች አንቷን ግሪዝማን እና ሜምፊስ ዴፓይ ናቸው ማስቆጠር የቻሉት ለኢንተር ሚላን ጎል ዲማርኮ ነበር ከመረብ ጋር ማሳረፍ የቻለው አትሌቲኮ ማድሪድ እና ኢንተር ሚላን ከዛ በኋላ በመለያመት የተለያዩት በአጠቃላይ በመደበኛ ጨዋታ ክፍለ ጊዜ 2 ለ 2 መጠናቀቃቸውን ተከትሎ ባለፈው 1 ለ 0 ኢንተር ሚላን አሸንፎ ነበር ትላንትና አትሌቲኮ 2 ለ ማሸነፉን ተከትሎ ወደ መለያ መቶዎች አምርተው ትላንትና አትሌቲኮ ማድሪድ 3 ለ በሆነ ውጤት ማሸነፍ ችሏል ያኖ ብላክ ትላንትና ሁለት ኳሶችን መመለስ ችሏል ላውታሮ ማርቲኔስ ፈጹም ቁጣት ከሳቱት መካከል ይጠቀሳል በትላንትናው ጨዋታ ላይ ላውታሮ ማርቲኔዝ የዘንድሮ ድንቅ አቋሙን እንግዲ ሲያስመለክተን የነበረው ተጫዋች በመላ ያመጥቶች ላይ ግን ትላንትና ቡርኑን አሸናፊ ማድረግ አልቻለም በዚህ አትሌቲኮ ማድሪድ ና ቦሪሲያ ዶርትሙን ደሩ ፍጻሜውን የተቀላቀሉ የመጨረሻዎቹ ሁለት ቡድኖች ሆነዋል በዚህ መሰረትም አርሰናል ሪያል ማድሪድ ፒስጂ ማንቸስተር ሲቲ ባየር ሚኒክ አትሌቲኮ ማድሪድ ባርሴሎና ና ቦሪሲያ ዶርትማንድ የሩብ ፍጻሜ ተፋላሚዎች ሆነዋል አርብ ለት ደግሞ የእጣ ድልድል ይወጣላቸዋል አርብ ለት ማን ከማን ጋር እንደሚገናኝ በይፋ ይታወቃል የኮንካካፍ የመልስ ጨዋታም አሁን እንግዲህ ስቱዲዮ ድንገባ በነበረበት ሰዓት ላይ ነው የተጠናቀቀው ለሊቱን በተደረገ ጨዋታ ኢንተር ማያሚ ናቬሊኒን ሶስት ለ በሆነ ውጤት ነው ማሸነፍ የቻለው በመጀመሪያው ጨዋታ ሁለቱ ቡድኖች ሁለት ለሁለት ነበረ ጨዋታቸውን ያጠናቀቁት በድምር ውጤት ኢንተር ማያሚ አምስት ለሶስት በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፉን አረጋግጠዋል ሉዊስ ዋሬዝም እንዲሁም ሊዮኔል ሜሲም በዛሬው ጨዋታ ላይ ጎል ማስቆጠር የቻሉ ተጫዋቾች ናቸው የአውሮፓ ቻምፒንስ ሊግ የዚህ ሳምንት ጨዋታዎች መጠናቀቃቸው ተከትሎ ደግሞ ዛሬ ደግሞ የዩሮፓ ሊግ ጨዋታዎች ናቸው ቀጥለው የሚደረጉት በዩሮፓ ሊግ ዛሬ በርከት ያሉ መርሃ ግብሮች ይደረጋሉ አራት ጨዋታዎች ምሽት ሁለት ሰዓት ከ45 አራት ጨዋታዎች ደግሞ ምሽት አምስት ሰዓት ላይ የሚደረጉ ነው የሚሆነው ምሽት ሁለት ሰዓት ከአርባ አምስት ላይ በሚደረጉት መርሃ ገብሮች ቪያሪያል በሜዳው ኢስታዲዮ ዴላ ሴራሚካ ከኦሎምፒክ ደማርሴ ጋር ጨዋታውን ያደርጋል ሬንጀርስ ከቤኔፊካ ዌስትሚኔትን ከፍራይበርግ ና ስላቪያ ፕራግ ከኤሲ ሚላን ጋር ጨዋታችን የሚያደርግ ይሆናል ምሽት አምስት ሰዓት ሲል ደግሞ ሊቨርፑል ከስፓርታ ፕራግ ብራይተንን ሆቫልሜን ከሮማ አታላንታ ከስፖርቲንግ ሊዝበን ና ባየር ሊቨርኩሰን ከቃረባ ጋር የሚያደርጓቸው ጨዋታዎች እጅጉን በጉጉት የሚጠበቁ የዛሬ የዩሮፓ ሊግ መርሃ ግብሮች ናቸው አሁን ደግሞ ወደ ሌሎች ስፖርታዊ መረጃዎቻችን ለውሰራችሁ ሮናልዶ ባለፉት 11 ዓመታት የፈጸማቸው ገድሎች ፖርቱጋላዊው ኮኮብ የ28 ዓመት ተጫዋች እያለ ያስቆጠራቸው ግቦች ቁጥር 339 ነበሩ የቀድሞ የማንቸስተር ዩናይትድ ሪያል ማድሪድ እና ዩቬንቱስ ኮኮብ አሁን ደግሞ በሳውዲው ክለብ አልናስር 39 ዓመቱን ይዟል ሮናልዶ በርካታ ኳክብት አቅማቸውን ላይ ኳስ በሚያቆምበት እድሜ ላይ ባለፉት 11 አመታት ከ28 አመት እድሜው በኋላ 593 ግቦችን ከመረብ ጋር አሳርፏል 877 ግቦችን በእግር ኳስ ህይወቱ ያስቆጠረው ሮናልዶ አብዛኞቹን ግቦች በወጣትነቱ ሳይሆነ ከጎለመሰ በኋላ ማስቆጠሩ ብዙዎችን ያስገረመ ጉዳይ ነው ክለቡን የመልቀቅ ሀሳቢ አይቅ አልቀይርም ብሏል ዣቪ ሀርናንዴስ የካታላኑ ክለብ ባርሴሎና ዋና ሰልጣኝ የሆነው ዣቪ ሀርናንዴስ በውድድር አመቱ መጨረሻ ክለቡን ለመልቀቅ የወሰነውን ውሳኔ እንደማይቀይር ነው ያስታወቀው የአውሮፓ ቻምፒየንስ ሊግ ዋንጫን በናሸንፈ ኳን ክለቡን በውድድር አመቱ መጨረሻ መልቀቅ የማይቀር ነው ሲል ከናፖሊ ድል በኋላ ይናገራል አሰልጣኙ ከክለቡ ጋር ለመለየት ምክንያቱም የሚለው ለለውጥ ጊዜው አሁን ነው በማለት ነው ለጋዜጠኞች ያስረዳም ከናፖሊ ጋር በነበረው ምሽት ላይ ድል ካደረገ በኋላ ቡድኑን እንግዲህ ከተረከቡ በኋላ ካሳኩት ድሎች ልዩ እንደሆነ በመግለጽ ቡድናቸው ከናፖሊ የተሻለ ቀጣዩን ዙርም መቀላቀል እንደሚገባው ነው የገለጸው ከዛ በተጨማሪ ግን ዣቪ ርናንዴዝ እንደሚለቅቅ ከተናገረ በኋላ ባርሴሎና እስካሁን ድረስ ባደረጋቸው ጨዋታዎች ምንም አይነት ሽንፈት አልገጠመው የባርሴሎና አሰልጣኝ ዣቪ ሀርናንዴዝ ጨምሮ በቻምፒየንስ ሊጉ ቀጣዩ ተጋጣሚያችን ማለት እንደሚሆን ለማወቅ እንደ ጓጓን የተናገረው የአውሮፓ ቻምፒንስ ሊግ ሩ ፍጻሜ ደረጃ ላይ ደርሷል እናም ከፊት ለፊታችን ከባባድ ተጋጣሚዎች ይጠብቁናል እናም የትኛውም ቡድን ብናገኝ እነርሱን የመፋለም ብቃቱ አለን በሩ ፍጻሜው ማን እንደሚደርሰን ለማወቅም ጓክተናል ሲል ነው እየተደመጠው እንግሊዛዊው የማንቸስተር ሲቲ ተከላካይ የሆነው ካይል ዎከር ወደ ሳዑድ አረቢያ መሄድን የሚጠላ ተጫዋች እንደሌለ ይናገራል ወደ ሳዑድ አረቢያ በፍጹም አልሄድን ብዬ አልናገርም ምክንያቱም እነሱ የሚከፍሉት ገንዘብ ከፍተኛ ስለሆነ ብዙ ተጫዋቾች ወደ ሳድ ይሄዳሉ ከገንዘቡን በተጨማሪ ክሪስቲያኖ ሮናልዶ ወደ ሳኡዲ መሄዱ ለሌሎች ተጫዋቾችም መንገዱን ከፍቷል ስለዚህ እሱን ተከትለው ሌሎች ተጫዋቾች ወደ ሊጉ የሚሄዱ ከሆነና ሊጉ ተወዳጅ ከሆነ ወደዛ የሚሄድ የሚጠላ ተጫዋች ማን አለ ሲል የተደመጠው የማንቸስተር ሲቲው የተከላካይ ስፍራ ተጫዋች የሆነው ካይል ዎከር አሁን ደግሞ ሊቨርፑልን የተመለከቱ መረጃዎችን እናገራችሁ እንደ ፍሎሪያን ፕሌተንበርግ ዘገባ ከሆነ ሊቨርፑልና አርሰናል የአይንትራክ ፍራንክፈርቱን ተከላካይ ዊሊያን ፓቾን በክረምቱ የዝውር መስኮት ለማስፈረም ኢላማቸው ውስጥ እንዳስገቧቸው የተገለጸው ኢኳዶራዊው የ ሁለት ዓመት ተጫዋች ፍራንክፈርትን ባለፈው ክረምት ከቤልጅየሙ ክለብ ሮያል አንትዋርፕ ነበር የተቀላቀለው ፍራንክፈርት ለተጫዋቹ 51 ሚሊየን ፓውንድ እንደሚፈልጉም ተናግሯል ሉዊስ ዲያስ ለሽያጭ አይቀርብምም አለ ሉዊስ ዲያዝን ለሽያጭ እንደማያቀርቡት ለባርሴሎና ሳውቀባል የስፔኑ ክለብ የ27 ዓመቱን ኮሎምቢያዊ ከፍተኛ ወጪ በማውጣት ወደ ካምፕኑ ማምጣት ቢፈልጉም የመርሲሳይዱ ክለብ ግን ተጫዋቹ የረጅም ጊዜ ቅዳቸው ውስጥ እንዳልና ለክለቡ ደግሞ በሚያበረክተው አስተዋጽኦ ደስተኛ በመሆናቸው ለድርድር እንደማያቀርቡት ነው ሊቨርፑል ቤት የተመለከቱ መረጃዎችን ስንዳስስ ያገኘ ነው መረጃ የሚያመለክተው አሁን ደግሞ ቸልሲን የተመለከቱ መረጃዎችን እናጋራችሁ ወደ ሊጉ አራት መጠጋት እንፈልጋለን ብሏል የቸልሲው የመስመር ተከላካይ የሆነው ማርክ ኮሬላ ለመሻሻል ጠንክረው እየሰሩም እንደሆነ ነው የገለጸው መሻሻላችንን እያሳየን ነው ከዚህ በፊት በቀላሉ ጎል ይቆጠርብን ነበር አሁን ግን ጠንክረን መስራት ስለጀመረን ይህንን ችግራችንን መቅረፍ ችለናል እያንዳንዱን ጨዋታ ላይ ትኩረት እናደርጋለን በቀሪዎቹ ጨዋታዎች ላይ ብዙ ድሎችን በማስመዝገብ ወደ ሊጉ አናትም መጠጋት እንፈልጋለን ሲል የተናገረው የቸልሲ ባለቤቶች ሙሉ የተጫዋቾች ዝውውር ፍቃድ ለፖቼቲኖና ለስፖርቲንግ ዳይሬክተሮች ሰጥተው እንደነ ኮል ፓልመር ና ሌሎች ታዳጊ ተጫዋቾችን ሁሉ እሱን ከአምስት ዓመት በላይ ኮንትራት ማስፈረም ይፈልጋሉ የፋይናንሻል ፌርፕሌ ህግን ላለመጣስ ግዴታ ንጹ ተርፍ የሚያስገኙ የአካዳሚ ተጫዋቾች ስለሆኑ እነሱን መሸጥም ግዲላቸዋል ነገር ግን እነዚህን የአካዳሚ ተጫዋቾች ትሬቨል ቻሎባ ያነማትሰን ሃል እንዲሁም ደግሞ አርማንዶ ባሮሃ እስከ 120 የሚያውጡ ሲሆን ከነዚህ ሌላ ደግሞ በየቦታቸው በቂ ተጫዋቾች ያሏቸው ሲሆን እንዲሁም ደግሞ ከክለቡ ጠቃሚ ያልሆኑ የአካዳሚ ተጫዋቾችም ተሽጠው እነሱም እሱ መቆየት እንዳለበት ነው የሚታመነው ወኔ አልሸነፍ ባይነት መሪነት ታጋይነት ታታሪነት የክለብ ፍቅር እንደ አንድ እግር ኳስ ተጫዋች ሁሉንም ያሟላ ብቸኛው የቸልሲ ተጫዋችም እንደሆነ ይነገራል የኮባህም ምሩቅ ተጫዋች ነው በርካታ የቸልሲ ደጋፊዎችም ይህ ተጫዋች እንዲለቃ አይፈልጉም ውድ ቤተሰቦቻችን እያወራን ያለነው ስለ ኮነር ጋላገር ነው ተጫዋች እንግዲህ መሸጥ እንደሌለበት ነው በርካታ የቸልሲ ደጋፊዎች የሚገልጹት ፔትሮቪች በኮነር ጋላገር ላይ ሀሳቡን ይናገራል ኮነር ጋላገር ከአርሰናል ጋር ባደረግነው ጨዋታ 88ኛው ደቂቃ ላይ አንድ የመሀል ተከላካይ ገፍቶት በረኛው ተጭኖት ነበር ከዛ ምንድን ነው ብዬ ወደ ሪስ ጄምስ ዞርኩኝ ነገር ግን እሱ 88ኛው ደቂቃ ተጫውተዋል ቢሆንም ግን ገፊቱ ከ መቶ እስከ 150 ሜትር አቅጣጫም እንዲቀይር አድርጎታል እብድ ነበር እሱ በጣም ጥሩ ተጫዋች ነው ጥሩ ነው ብዬ ማስባለሁ እናም እያንዳንዱ ቡድን እንደ ኮነር ጋል አገር አይነት ያለ ተጫዋችም ያስፈልገዋል ሲል ነው ፔትሮቪች የተናገረው ማንቸስተር ዩናይትድን የተመለከቱ መረጃዎችን እናገራችሁ የዩናይትድ ሰዎች ከሜሰን ማውንት ዝውውር ብዙ አተርፈዋል በ50 ወይም ደግሞ አምስት ሚሊዮን ፓውንድ እየታየ በሚጨምር በክረምት የዝውር መስኮት ወደ ኦልትራፎርድ የደረሰው ሜሰን ማውንት በሜዳ ላይ በጉዳት ምክንያት ክለቡ እንደጠበቀው ማገልገል ቢሳነውም ከሜዳ ውጭ ግን ክለቡን አትራፊ አድርጎታል የዩናይትድ ሰዎች በሰባት ቁጥር ለባሾ ሜሰን ማውንት የማሊያ ሽያጭ የማስታወቂያ ስራዎችና የተለያዩ የስራ ስምምነቶች በድምሩ 65 ሚሊዮን ፓውንድ አግኝተዋል ይህ ማለትም በክረምቱ ካወጡበት ዋጋ በ10 ሚሊዮን ፓውንድ ይበልጣል የዩናይትድ ሰዎች ሜሰን ማውንትን ከክሎፕና ና ከአርቴታ አፍም እንግዲህ ነጥቀው በማግኘታቸው አሁንም ደስተኞች ናቸው በተለይም ሁለቱም ሜሰን ማውንትን በአካል አግኝተው አነጋግረውት ነበር ሆኖም ግን እሱ ማንቸስተር ዩናይትድን መርጦ አሁን በማንቸስተር ዩናይትድ ይገኛል ከጉዳትም እንግዲህ መመለሱ የሚታወስ ነው አሁን ላይ ለመምዶችን መስራት እንደቻለ ነው እየተገለጸ የሚገኘው አርሰናልን የተመለከቱ መረጃዎችን እናገራችሁ ተአምራዊ ምሽት ነበር ብሏል ሚኬል አርቴታ ከ14 ዓመታት በኋላ በአውሮፓ ቻምፒየንስ ሊግ ሩፍ ፍጻሜን መቀላቀል የቻሉት መድፈኞቹ ዋና ሰልጣኝ ሚካኤል አርቴታ ለደጋፊዎቹ ምስጋናውን አቅርቧል የደጋፊዎች ድጋፍ የተለየ ነበር የሚለው ሚካኤል አርቴታ ደጋፊዎቻችንን ለማመስገን ወዳለው እነሱ በጨዋታው ላይ ትልቅ ተጽዕኖ ነበራቸው ሲሉ ምስጋናቸውን አቅርበዋል ምሽቱን ተአምራዊ ሲሉ የገለጹት አርቴታ ክለቡ ወደሚገባው ቦታ መመለስም በቀጣይ ስራችን እንደሆነ ነው እየተናገረው ሚካኤል አርቴታ ሰድቦኝ ያለለው ደግሞ የ ፖርቶ አሰልጣኝ ኮንሴካው ነው በመላ ዓመት የአውሮፓ ቻምፒንስ ሊግ ውጭ የሆኑት ፖርቶ ዋና አሰልጣኝ ሰርጂዮ ኮንሴካው በሚኬል አርቴታ ተሰድብ ያለው ሲሉ ከጨዋታው በኋላ ተናግረዋል ሚኬል አርቴታ በጨዋታ ወቅትም ቤተሰቦችን በስፓኒሽ ቋንቋ ሰድቦብኛል ያሉት አሰልጣኙ ባለፈው ውድድር ዘመን ፔፕ ጋርዲዮላ በተመሳሳይ ይህንን ድርጊት መፈጸማቸውን ጠቁመዋል አሰልጣኙ ለሚኬል አርቴታ በሰጡት ምላሽም የሰደበኝ ቤተሰቦቼን በህይወት እንደሌሉ ነግሬዋለው ቡድኑን ማሰልጠን ላይ ብቻ መጨነቅ አለበትም ብየዋለው አሰልጣኝ ሚኬል አርቴታ ከጨዋታው መጠናቀቅ በኋላ ስለ ጉዳዩ ተጠይቆ አስቴት መስጠት እንደማይፈልግ ሲገልጽም አመሰግናለሁ የሚለውን አጭር ምላሽን ሰጥተዋል በምሽቱ ጨዋታ ሁለቱም አሰልጣኞች እንግዲህ የበእለቱ ዋና ዳኛ ክሌሞንት ቱርፒን የማስጠንቀቂያ ካርድ መመልከታቸው ይታወሳል ከዚሁ ጋር ተያይዞ አሰልጣኝ ካውንሴካው ፔፕ ጋርዲላ ና እንዲሁ ደግሞ ሚኬል አርቴታ ክብር ለሌሎች አሰልጣኞች አይሰጡም ሲሉ ነው ሐሳባቸውን የተናገሩት አሁን ላይ እየወጡ ባሉ መረጃዎች ግን ምናልባት ሚኬል አርቴታ ክስ እንደተመሰረተበትና ይህ ጉዳይም ሊጣራ እንደሚችል ነው መረጃዎች እየወጡ የሚገኙት የቀድሞ ፈረንሳዊ የመድፈኞች ፊት መስመር ተጫዋች የሆነው ታይሬ ዳንኤል ኦንሪ አርሰናልን መውደድ ሊተወው የማይችለው ነገር መሆኑን ነው ከአትላንትና በስቲያ በነበረው የቻምፒየንስ ሊግ ጨዋታ በኋላ በሰጡ አስተያየት ላይ ተናገረው ልቤ አርሰናልን በጨራሻ አይተውም ሲል የተደመጠው ቴሪ ዳንኤል ኦንሪ እኔ የአርሰናል ደጋፊ ነኝ አርሰናልን አንድ ጊዜ ከወደድከው ልትተው አትችልም ጊዜም ውስጥ ይኖራል በማለት ነው የተደመጠው ከቻምፒየንስ ሊግ ይልቅ ፕሪሚየር ሊግን እመርጣል ያለው ደግሞ ሳካ ነው እንግሊዛዊው የአርሰናል ተጫዋች ቦካዮ ሳካ ከፕሪሚየር ሊግ እና ከቻምፒየንስ ሊግ ዋንጫ የቱን ማሸነፍ እንደሚፈልግ ሲጠየቅም ከሁለቱ መምረጥ በጣም ከባድ ነው ምክንያቱም ሁለቱም ዋንጫዎችን ማሸነፍ እፈልጋለሁ ነገር ግን ምረጥ ካልከኝ ከቻምፒየንስ ሊግ ልቅ ሊግን ማሸነፍ ግድ ይልኛል ሲል የተደመጠው አርሰናል በቻምፒየንስ ሊጉ የሚፈትነው ቡድንም ማንቸስተር ሲቲ እንደሆነ ፖል ሜርሰን እየተናገረ ነው በዘንድሮ የረድር ዓመት አርሰናል ቻምፒየንስ ሊግን ሊያሳካ እንደሚችል የሚገምታል አርሰናል ከባለፈው አመት በጣም ተሻሽሏል ብልጥና ጠንካራ ቡድን ሆኗል በአውሮፓ ቻምፒየንስ ሊግ በፖርቶ ተፈትነዋል ነገር ግን ተጫዋቾቹ የቻምፒንስ ሊግን ልምድ ስለሌላቸው የመጣ ጉዳይ መስለኛል አሁን ግን በደንብ ስላዩት ውድድሩ የሚከብዳቸው አይመስለኝም ባየር ሚኒክ በዚህ ዓመት እያሳየ ያለው አቋም ደካማ ነው በዚህ አቋሙ አርሰናል ቢያገኘው እያጠፈዋል በአርሴሎና ፓሪስ ሰን ለአርሰናል የሚከብዱት አይመስለኝም ሪያል ማድሪድም በጥሎ ማለፉ ያሳየው አቋም በውድድሩ ላይ የመቆየቱን ጉዳይ አጠራጣሪ ያደርገዋል በዚህ አመታ አርሰናል በቻምፒየንስ ሊግ ሊፈትን የሚችለው ቡድን ማንቸስተር ሲቲ ብቻ ነው ሲል ነው ፖል ሜርሰን እየተደመጠው ስቴፋን ኦርቴጋ ሲቲን መልቀቅ አይፈለገም ጀርመናዊው የማንቸስተር ሲቲ ግብ ጠባቂ ስቴፋን ኦርቴጋ ባለፈው ጥር ወር የዝውር መስኮት በእንግሊዝና በአውሮፓ ክለቦች ቋሚ ተሰላፊ የሚያደርገው ጥያቄ ቀርቦለት ውድቅ ማድረጉ ነው የሚታወሰው አሰልጣይ ፔፕ ጋርዲዮላ ተጫዋቹን እንደሚያደንቁት የተገለጸ ሲሆን ባለፈው የድድር ዓመት መጨረሻ ላይ በዚህ ዓመት የማንቸስተር ሲቲ ቁጥር አንድ ግብ ጠባቂ ሊያደርጉት አስበው እንደነበር ተነግሯል የመጀመሪያ ግብ ጠባቂያቸው የደርሰን ሞራይስን በጉዳት ያጡት ማንቸስተር ሲቲዎች በቀጣይ ጨዋታዎች ላይ ስቴፈን ኦርቴጋን እንደሚጠቀሙ ነው ዘገባዎች እያሳዩ የሚገኙት በአውሮፓ ተላላቅ ሊጎች የወርቅ አማጭ ፉክክር ከፍተኛ ግባ አስቆጣሪዎች ውድድር አሁንም እንደቀጠለ ነው በሊግ ውድድሮች ብቻ ሀሪኬን በጀርመን በሆነስ ሊጋ 30 ግቦችን በማስቆጠር ይህንን ውድድር እየመራው ይገኛል ላውታሮ ማርቲኔስ ከኢንተር ሚላን ና ከሴሪኤ 23 ጎሎችን አስቆጥሯል ኬሊያን ባፔ በፈረንሳይ 21 ግቦችን ያስቆጠረ ተጫዋች ነው ሰርሂው ጉራይሲ እንዲሁ ከጀርመን የስቱት ጋር ታጥቂ ነው 21 ግቦችን አስቆጥሯል የማንቸስተር ሲቲው ና የእንግሊዝ ፕሪምየር ሊጉ መሪ ኤርሊንግ ሀላንድ 18 ግቦችን አስቆጥሯል መሪ የሆነው በከፍተኛ ግብ አስቆጣሪነቱ ነው ሉዊስ ኦፔንዳ 17 ግቦችን ያስቆጠረ ሌላኛው ተጫዋች ነው ጆድ ቤሊንጋም 16 ግቦች አሉት ኦሌ ዋትኬንስ ሞሐመድ ሳላህ እንዲሁ 1615 ያስቆጠሩ ተጫዋቾች ናቸው ዶሳ 15 ጎሎችን ለዩቬንቱስ ያስቆጠረ ሌላኛው ተጫዋች ነው ፉክክሩ አሁንም እንደቀጠለ ነው አንቷን ግሪዝማን ወደ ሜዳ ይመለሳል ፈረንሳዊው የአትሌቲኮ ማድሪድ የፊት መስመር ተጫዋች የሆነው አንቷን ግሪዝማን ከጉዳቱ በማገገም በቀጣይ ለጨዋታ ብቁ መሆኑ አሰልጣኝ ዲጎ ሲሞን ያሳውቀዋል። አንቶን ግሪዝማን በቅርቡ አትሌቲኮ ማድሪድ ከኢንተር ሚላን ጋር ባደረገው የቻምፒየንስ ሊግ የመጀመሪያ ዙር ጨዋታ ጉዳት አጋጥሞት ያለፉት አራት ጨዋታዎች አምልጠውታል አትሌቲኮ ማድሪድ ትላንትና ምሽት ከኢንተር ሚላን ጋር ባደረገው ጨዋታ ላይ የግልጋሎቱን እንዳገኘ ነው ዘገባዎቹ ያስመለከቱ ፖል ፖግባ የቀረበለት የተጫወተልን ጥያቄ ፖል ፖግባ ቅጣቱን እስኪጨርስ ከወደ ሩሲያ አስገራሚ ጥያቄ ቀርቦለታል ፈረንሳዊው የዩቬንቱስ ኮኮ ፖል ላቤለ ፖግባ አበረታት ነገር ወይም ዶፒንግን ተጠቅሞ በመገኘቱ በቅርቡ በማንኛውም እግር ኳስ ለአራት ዓመታት ድርሽ እንዳይል ቅጣት መከናነቡ ይታወሳል የቀድሞ የማንቸስተር ዩናይትድ አማካይ ለቀጣዮቹ አራት ዓመታት የተጣለበትን ጥብቅ ቅጣት ተላልፎ በየትኛውም ደረጃ አገር ኳስን ሲጫወት ቢገኝ በራሱ ላይ ሌላ ጣጣ ሊመዝ ይችላል ይሁን እንጂ ቅጣቱን ከጀመረ ከሳምንታት በኋላ የተጫወትልን ጥያቄ እንደቀረበለት ነው ዘገባዎች ያመለከቱት ፖግባ ቅጣቱ እንዳለ ሆኖ እንዲጫወትለት ጥያቄ ያቀረበለት የሩሲያው ሴሌብሪቲ ሊግ ክለብም ብሮክ ቦይስ ነው ይህ ክለብም ፖል ፖግባ ላይ ትልቅ ፍላጎት እንዳደረበት የተለያዩ ዘገባዎች የወጡ ሲሆን የክለቡ ስፖርቲንግ ዳይሬክተር አርቶምም የተባሉ ሰው እንግዲህ እንዳነጋገሩት የታወቀም ቱቶ ስፖርት የተባለው ምንጭ እንደዘገበው የሩሲያው ክለብ ተጫዋቹ ቅጣቱን እስከሚጨርስና ወደ መደበኛው እግር ኳስ እስኪመለስ በራስ መተማመኑን እንዲያዳብር ጥሩ አማራጭ አቀርቦለታል። በሩሲያ በሰለብሪቲ ሊግ የተባለው ውድድር ሚዲያ ፉትቦል ሊግም በመባል ይታወቃል የተጀመረውም በ2022 ሲሆን በውድድሩ ላይ የሚሳተፉትም አርቲስቶች ተጽዕኖ ፈጣሪ ሰዎችና ማናቸውም ዝነኛ ሰዎች ናቸው ቀልድ መሲል ይችላል ነገር ግን ጥያቄ ያቀርብንለታል ያም ሆኖ እሱ በትህትና እንደማይቻል ገልጾልናል በማለት የተናገሩት የክለቡ ስፖርቲንግ ዳይሬክተር ፖግባ የዓለም ምርጡ ተጫዋች እንደሆነም አሁን አስቸጋሪ ወቅት ላይ ይገኛል ብለዋል ለአራት ዓመታት እግር ኳስን ሳይጫወት መቆየት እንደሌለበት አክለዋል የክለቡ ፕሬዝደንትም ለፈረንሳይ እግር ኳስ ማኅበርና ለፖል ፖግባ ወኪልም ራፋይላ ፒሜንታ ተጫዋቹን ለመውሰድ ያላቸው ፍላጎት በደብዳቤ ገለጹ ሲሆን ዶላር ወርሃዊ ደሞዝ እና ተጨማሪ ጥቅማ ጥቅሞችንም ለማቅረብ ፍላጎት አላቸው ከነዚህ ጥቅማ ጥቅሞች አንደኛው ፖል ፖግባ ራሱን ብቻ የሚጠብቅበት ቅንጡ ቤት መሆኑንም ተጠቁሟል የተላለፈበት ውሳኔ ተቃውሞ አቤቱታ የቀረበው የ30 ዓመቱ ፖል ላቤለ ፖግባ ቅጣቱን ጨርሶ በይፋ ሲመለስ 35 ዓመት ይሞለዋል ዲያዝ የአባቱን ሀገር ለምን መረጠ ብራሂም ዲያዝ የአትላታን አንበሶቹን እንግዲህ የመረጠበት በምክንያት ነው የሪያል ማድሪድ ኮኮብ እትምቱን ከቀበረባት ስፔን ይልቅ ለአባቱ ሀገር የሞሮኮ ብሔራዊ ቡድን ለመጫወት መምረጥ አነጋጋሪ ሆኖ ቀጥሏል የ21 አመቱ የሪያል ማድሪድ ኮኮብ ብራኪም ዲያስ ውሳኔ እንግዲህ የስፔኑን ተነባቢ ጋዜጣ ጨምሮ በርካታ የዓለም ሚዲያዎች በጉዳዩ ዙሪያ መነጋገር አድርገውታል። ዲያዝ የተወለደበትን ሀገር ትቶ ለአፍሪካዊቷ ሀገር ሞሮኮ ለመጫወት መወሰኑ ስፔናዊያንን ሲያስደነግጥ በተቃራኒው ለአትላስ አንበሶቹ ደግሞ የምሳራ ቸሆኖላቸዋል በማላጋ ስፔን ከሞሮኮዊ አባትና ከስፔና እናት የተገኘው ብራሂም ድያስ የሞሮኮና የስፔን ጥምር ዜግነት ቢኖረውም በብሔራዊ ቡድን ለመሰለፍ አንዱን መምረጥ ነበረበት እሱም ስፔንን ትቶ ሰሜን አፍሪካዊቷን ሀገር ሞሮኮን ምርጫውን አድርጓል የተጫዋቹን ውሳኔ ተከትለው ጥያቄ የቀረበላቸው የስፔን ብሔራዊ ቡድን ዋና አሰልጣኝ ሉዊስ ዴላ ፎንቴ ውሳኔውን እንደሚያከብሩ ገልጸው በጉዳዩ ዙሪያ ከተጫዋቹ ጋር እንዳላውሮ ተናግረዋል አሰልጣኙ በጉዳዩ ዙሪያ ከተጫዋቹ ጋር አላወራሁም ስልክ እንኳ እንደውያል አልናገርኩትም ማንኛውም ተጫዋች ውሳኔው የራሱ ነው የእሱም ውሳኔን አከብረለታለሁ መልካም እድል እንዲገጥሞ የምመኛለሁ በማለት ነው የተናገሩት ያም ሆኖ ግን አሰልጣኙ ስፔን በዚህ ወር ከብራዚል ና ጋር በምታደርገው የወዳጅነት ጨዋታ ዲያዝ በእቅዳቸው ውስጥ አካተውት እንደነበር ነው የታወቀው የ24 አመቱ ኮኮብ ለስፔን በተለያዩ ወጣት ብሔራዊ ቡድኖች ከ 3 በላይ ጨዋታዎችን ከማድረጉ ባሻገር ለዋናው ብሔራዊ ቡድንም አንድ ጨዋታ የተሳለፈበት አጋጣሚ ነበር ይህም በ2020 አውሮፓ ዋንጫ ዋዜማ ሲሆን 2021 ላይ ስፔን ሉቴኒያን በገጠመችበት የወዳጅነት ጨዋታ ሰርጆ ብስኳይትስ በኮቪድ-19 መያዙን ተከትሎ ሙሉ ቡድኑ በ21 ዓመት በታች ቡድኑ ተተክቶ ነበር በዚህ አጋጣሚ ነው ዲያዝ ለስፔን የመሰለፍ እድልን ያገኘው ዲያዝ በዚያ ጨዋታ ላይ ስፔን አራት ለዜሮ ስታሸንፍ ሁለተኛዋን ጎል ከመረብ ጋር አገናኝቷል በዚህ ማሰልጣኝ ሉዊስ ኤንሪኬ ለ ቱ የዓለም ዋንጫ ማጣሪያ በቡድናቸው አካተውት ነበር ያም ሆኖ ግን ከግሪክ ና ስዊድን ጋር በነበራቸው ጨዋታ የመሰለፍ እድልን አልሰጡትም ከዚያ በኋላ ባለው ሁለት ዓመታት ከመንፈቅም ዲያዝ በኤሲ ሚላን ሪያል ማድሪድ ጎልብተው ተስፋ የተጣለበት ኮኮብ ሆኖ ብቅ ብሏል ያም ሆኖ ግን በቶኪዮ 2020 ኦሎምፒክ እንዲሁም ባለፈው ዩሮፓ ኔሽንስ ሊግ ለስፔን እንዲጫወት እድል አልሰጠውም። የስፔን እግር ኳስ ፌዴሬሽን የባርሴሎና ወጣት ኮከብ ላሚን ያማል ለሀገሪቱ እንዲጫወት ሲያግባቡ ዲያዝን ፊት ያቀረበው አልነበረም እነዚህ ምክንያቶች ዲያዝ ከአባቱ ሀገር መጫወትን እያሰበ እንዲቆ ያደረገው ሲሆን ውሳኔው ላይ ከደረሰም ሰንበት በት ብሏል ለዚህም የአስራሳነበሶቹ አሰልጣኝ ዋሊድ ሬግራጋዊ ትልቅ የማሳመን ስራን ሰርቷል አሁን ላይ በኳታሩ የዓለም ዋንጫ አስገራሚ ብቃት ያሳየችው ሞሮኮ የሪያል ማድሪድን ኮኮብ አገልግሎት የምታገኝበት እድል መፈጠሩ እንደ ትልቅ የመስራች ተቆጥሯል በዚህም ሞሮኮ በዚህ ወር ከአንጎላ ና ሞሪታንያ ጋር በምታደርገው የአቋም መፈተሻ ጨዋታ ዲያዝ ለመጀመሪያ ጊዜ ለአትላስ አናብስቱ ተሰልፎ እንደሚጫወት ነው የሚጠበቀው ቴስተኛው አሰልጣኝን እንመልከት የአሰልጣኝም ተሰናብተዋል የተቃራ ቡድን ተጫዋችን በቴስት የመቱት አሰልጣኝ ሊቼን ተሰናብተዋል የ28ኛ ሳምንት የጣሊያን ሴሪ ኤ ጨዋታ ሊችን ና ሄላስ ቬሮናን ባገናኘበት ፍልሚያ ነው የሊቺዋ ሮቤርቶ ዳቬርሳ የፈጸሙት ያልተጠበቀ ድርጊት ከስራቸው ለመሰናበት ምክንያት ይው ነው እኛ አሰልጣኝ የጨዋታው መጠናቀቂያ ፊሽካ ከተሰማ በኋላ በነበረው አለመግባባት የሄላስ ቬሮናውን ተጫዋች ቶማስ ሄንሪን በጭንቅላት ወይም በቴስታ በመማታታቸው በግልጽ በካሜራ እይታ ውስጥ ገብተው ነበር በዚህም ተመልካቹ ከፍተኛ ቁጣውን አሰምቷል ይህ አሰልጣኙ ያልተጠበቀ ድርጊትን ተከትሎ በተፈጠረው ግርግርም አሰልጣኙ ተጫዋቹ ላይ ቀይ ካርድ ተመዞባቸዋል ሁለቱም ላይ ለ48 አመቱ አሰልጣኝ ቡድናቸው በሄላስ ቬሮና እንደ ለዜሮ መሸነፉን ተከትሎ በንዴት ከመቀመጫቸው በመነሳት ያልተጠበቀውን ድርጊት ስሜታዊ ሆነው በመፈጸማቸው ይቅርታ ጠይቀዋል ሰውየው ስለፈጸሙት አስነዋሪ ድርጊት ለኢስታዲዮ ቪያዴላ ማሪ እንግዲህ ሲናገሩ የፈጸምኩት ጥሩ ያልሆነ ድርጊት የማይታመን ነው በማለት መጸጸታቸውን ገልጸባል ይሁን እንጂ ክለባቸው ሊቼ ግን በዝምታ ያልፋቸው አልወደደም ድርጊታቸውን አውግዞ ከትላንትና በስቲያ እንግዲህ ከሀላፊነት የተነሱት በትን ደብዳቤ ጽፎ ሰዶላቸዋል ሊቼ በውድድራ መቶ ካደረጋቸው 28 ጨዋታዎች በአምስቱ አሸንፈውም በአስራቻ ተለያይቶና በ13 ጨዋታዎች ደግሞ ተሸንፈው በ2515 ተኛ ደረጃ ላይ ነው አሁን ላይ የተቀመጠው የተረሳው ተጫዋች የለኮሰው የእግር ኳስ አብዮትን እንመልከት እግር ኳስ ከማዝናናት ባሻገር ከፍተኛ ገንዘብ የሚንቀሳቀስበት ኢንቨስትመንት ሆኗል ቀደም ባሉት ዓመታት ከተመልካቾች ጭብጨበ የዘለለ የረባ ክፍያ የማያገኙ ተጫዋቾች ዛሬ ላይ በአንድ የዝውውር ኮንትራት ብቻ ቢሊዮነር መሆን ጀምረባል። ክለቦችም በተጫዋቾች ዝውውር የሚያወጡት ወጪ ከአመት አመት እየተመነደገ እጅግ በተጋነነ ደረጃ ላይ ደርሰዋል ቢሊዮን ዶላሮች የሚያሽከረክሩት ይኸው የስፖርት ኢንዱስትሪ ከቅርብ ጊዜያት ወዲህ የበርካታ ባለሀብቶችንና ሀያላን ሀገራትን ቀል በመሳብ ላይ ይገኛል ቀደም ባሉት አመታት ከእግር ኳስ ጋር ፊትና ጀርባ የነበሩት ባለሀብቶችም አሁን ሀገራት እንግዲህ አሁን ላይ ፊታቸውንም በመመለስ መዋዕለ ንዋያቸውንም በስፖርቱ ኢንዱስትሪ ላይ ማፍሰስ ጀምረዋል ከእግር ኳስ ይልቅ እንደ አትሌቲክስ ና ጂምናስቲክ ቴብል ቴኒስ በመሳሰሉ ስፖርቶች በትልልቅ ዓለም አቀፍ መድረኮች ከመሳተፍም በላይ ውጤታማ መሆኗን በተደጋጋሚ ያሳየችው የልቅ ምስራቀው ሀገር ቻይና ና ባለ ለዚህ ጥሩ ማሳያ በመሆን በቀዳሚነት ይጠቀሳሉ ቀደም ባሉት ዓመታት የእግር ኳስ ስፖርትን አይንህን ላፈር በሚል አቋም በብዙዎች ዘንድም የምትታወቀው ቻይና ከቅርብ ዓመታት ወዲህ ግን በአለም አቀፍ ደረጃ ከእግር ኳስ ስፖርት በላይ ልታወቅበት የምፈልገው አንድም የስፖርት አይነት የለም ስትልም ተመልክተናል እግር ኳስ በእጅጉ እንደሚወዱ የሚነገርላቸው የሀገሪቱ ፕሬዚዳንት ሺ ጂንፒንግም አገራቸው እንደ አውሮፒያን አቆጣጠር በ2050 በአለም ላይ የአውሮፓ ሀገራትን በመቅደም የእግር ኳስ የበላይ ሀገር የመሆን የዓለም አንጫን የማዘጋጀት ብሎም የማንሳትም እጅግ ተወዳጅ የሆነም ሊግም የሚታይበት የዓለም ኳክብት ተጫዋቾች መገኛ ድንቅ የእግር ኳስ መናሀሪያ ሀገርም የመሆን ውጥን እንዳላት በአደባባይ ሲናገሩ ተደምጠዋል ሀገሪቷ ይህንን ውጥኗን እውን ለማድረግም ከ መቶ ቢሊየን ዶላር በላይ ለስፖርት ኢንዱስትሪ ፈሰስ እንዳደረጉ እየተነገረ ይገኛል በልብ ነው የሚናገሩት ቤጂንግ ለፈለገችው የስፖርት አብዮት እውን መሆን እግር ኳስን ወደ ተፎካካሪነት ጎራ ለመቀላቀልም የሀገሪቱ ከፍተኛ ሊግ የሆነው ሱፐር ሊግ በሚል ስያም የሚታወቀው ሊጓንም ከአውሮፓ ሊጎች በላይ በዓለም አቀፍ ደረጃ ተወዳጅ ለማድረግ በትልቅ ውጥን በእጅጉ ለፍታለች ሀገሪቷ ሊጓን ከአውሮፓ ሊጎች በላይ ለማድረግም ለያዘችው ውጥንም የአውሮፓ ሊጎች ውጤታማ የሆኑ ተጫዋቾችንና አሰልጣኞችን ወደ ሱፐር ሊጉ መቀላቀል የመጀመሪያ ና ቀዳሚ አማራጭ ያደረገች ሲሆን በሀገሬው ቱጃሮች የሚንቀሳቀሰው የሱፐር ሊጉ ክለቦችም የሚያስ የሚያሱጥ ረብጣ ገንዘባቸውን ይዘው የሚፈልጉትን አሰልጣኞችንም ሆነ ተጫዋቾችን የግላቸው ለማድረግ ገበያ ሲወጡም ታይተዋል እንደ ካርሎስ ቴቬዝን ብራዚላዊው ሃልክንና ኦስካርን የመሳሰሉ ድንቅ ተጫዋቾችንም አድነዋል የቀርቦ የማንቸስተር ሲቲ አሰልጣኝ ማኑኤል ፔሌግሪኒ የቀርቦ የእንግሊዝ ብሔራዊ ቡድን አሰልጣኝ ሴቫን ጎራን ኤሪክሰን እና የቀርቦ የብራዚል ብሔራዊ ቡድን አሰልጣኝ ሉዊስ ፊሊፔስ ኮላሬን የመሳሰሉ አለማችን የተመለከተቻቸው ድንቅና ስኬታማ አሰልጣኞችም ከሊጋቸው ጋር ተቀላቅለዋል የሱፐር ሊግ ክለቦችም የማይቋረጥ እድገትና ጉትጎታ ታላላቅ ተጫዋቾችን የሚሆን አሰልጣኞችን ቀለብ በማሸፈት የሚቀርብላቸው እጅግ ከፍተኛና ሰምተውት በማያውቁት ገንዘብም ለእኛም ተጫወቱ ጥያቄ እምቢ ማለት ሲቸገሩም ታዝበናል ይህ የቻይና ክለቦች አስፈሪና ድፍረት የተሞላበት የተጫዋቾችና አሰልጣኞች የዝውር ወጪና አመታዊ ክፍያ ታዲያ ከወዲሁ በረካቶችን እያነጋገረ ይገኛል አንዳንዶች አሜሪካና ኳታር ሊጋቸውን ለማጠናከር ስምና ዝና ያላቸውን ተጫዋቾች በገፍ ቢያጎርፉ እንዳልተሳካላቸው በመጠቆም ቻይናውያን የእግር ኳስ አብዮት የሂሳብ ድምር ውጤት የሚያጠነጥን በእግር ኳስ የበላይ የሆኑ ሀገራት ለረጅም ጊዜ በላይነት ማሳጣት እንጂ ሌላ ምክንያት የለውም በማለት የሀገሪቱን ምኞት ከምኞት እንደማይዘል የሚጠቁሙ ሀሳቦችንም ከመንዘር አልተቆጠሙም የገልፎ ሀገር ሳዑድ አረቢያ እጅግ የበረከተ ሳምንታዊ ክፍያና አለምን ክብረ ወሰን የሰበረ ገንዘብም ተጫዋቾችን ወደ ሊጋቸው በማምጣት የተጠመዱት ሀገራት መካከል ናት የሀገሪቱ ክለቦችም ከፍተኛ ገንዘብ በመመደብ ትልልቅ ስም ያላቸው ተጫዋቾችንና አሰልጣኞችንም ወደ ሊጓ ውስዳለች ለፕሮፌሽናል ተጫዋቾች በራቸውን ከፍት በማድረግም የውጭ ተጫዋቾችን ወደ ሊጉ መምጣትን ተከትሎ በአሁኑ ወቅት እግር ኳሷን በሀገሪቱ እጅግ ተወዳጅ እየሆነና በየስቴዲሞችም ከፍተኛ ቁጥር ያለው ተመልካቾችን ማየት እየተለመደ መጥቷል አለም እንግዲህ ስለ እግር ኳስ መቼም ቢሆን የማይዘነጋው ክሪስቲያኖ ሮናልዶ ማምጣታቸውን ተከትሎም የእግር ኳስ አፍቃሪ ልብ ሪያድ ላይ ሲሆን እየተስተዋለ ነው ይህም እንግዲህ የተመለከቱት የሀገሪቱ ክለቦች የሚያወጡትን ወጪ በእጇ ዞር እየመለሱ ናቸው እንዲሉ እያስገደደ ይገኛል በሌላ በኩል የሀገራትና ክለቦች በረብጣ ገንዘብ በታጨቀ ቦርሳ የሚቀጣጣል የእግር ኳስ አብዮት በተለይም የውጭ ተጫዋቾችና ሰልጣኞችን መሰብሰብ ለሀገሬው ሊግ ምንም እንደማይፈይድ ከመጠቆም በላይ በእግር ኳስ ስፖርት ቀጣይ ጣፈንታ ላይ ሊደርሰው የሚችለው ተጽዕኖ በስጋት እንዲመለከቱት ታድርጓቸዋል። ይህ የቅንጦት አካሄድ ክለቦች በዝውር ገቢያው እንዳይፎካከሩ እክል ሲፈጥርባቸው በተለይም ደግሞ ለአውሮፓ እግር ኳስም ራስ ምታት ሲሆንም ታዝበናል ወትሮም ቢሆን በተጫዋቾች ዝውውር ገበያ እየተጋነነ ገንዘብ ለተጫዋቾች መመደብ ራስ ምታት ለሚሆንባቸው ክለቦች አመራሮች አካሄዱም ለትልልቅ ሊጎች መሞትና እግር ኳስን በመቅበር ጉድጓድ ቆፈሮ እንደመጠበቅም ነው የሚል ሙግታቸውን ይቀጥለዋል በአንድ መነጽር ሁለት አይነት ምስል የሚሰጠው ይህ የእግር ኳስ አብዮትም ትችቱንም ሆነ ሙገሳውን አስከትሎ ኤዥያ ምድር ከቻይና ቀጥሎ አሁን ላይ ፊቱን ወደ ደቡብ ኮሪያ ዞር ይመስላል በቀድሞ የቅያስ ጠኖቹ ኮኮብ ጀሲሊን ጋርድ እሳትም ከወዲሁ ሙቀቱም ሆነ ፍጀቱ እየታየ ነው ለማንቸስተር ዩናይትድ 230 ጨዋታዎችን የማድረግ የራሱን የቻለው እንግሊዛዊ በፉክክል ጨዋታ ላይ ካስቆጠሩ 15 ወራት ተቆጥረዋል ኖቲንግሃም ፎረስ ከብላክበርን ሮቨርስ ጋር በካራባው ካፕ ያደረጉት ጨዋታ ኳስና መረመን ያዋሃደበት የመጨረሻው ጨዋታ ነው ለደቡብ ኮሪያው ክለብና ደጋፊዎች ግን ይህ ታሪክ ለተጫዋቾቹ ያላቸው ክብር ቅንጣት ዝቅ አላደረገውም በሁለት አመት ውል ፊርማ ለሳውል ክለብ የፈረመው እንግሊዛዊው ስቴዲየም መድረሱን ተከትሎ አዲስ ክብሮ ሰን ተመዝግቧል ተጫዋቹን ለመመልከት አስር ቁጥሯን ማሊያ ለብሶ ከትሪቡን የታደመው ህዝብም በአገሬው ታሪክ ያልተለመደ በመሆኑ በበርካቶች ዘንድ እንግዳ የሆነ ስሜትን ይፈጥራል ክለቡ ከጓልዡ ክለብ ጋር ያደረገውን ጨዋታ 7805 ቲኬቶች ተሽጠው ያለቁት በሁለት ደቂቃ ውስጥ ብቻ ነውም ተብሏል የቀድሞ የማንቸስተር ዩናይትድ ና ኖቲንግሃም ፎረስት ኮኮ በመጀመሪያው 11 ስብስብ ውስጥ ባልተካተተበትና ና ከኢንሆን ጋር በተካሄደው ጨዋታ 51607 ተመልካቾች ከስቴዲየም ጥላሰር የተሰባሰበ ሲሆን የአሃዘም የሳኡል ጨዋታ ባለፈው የርድር ዓመት በሙሉ ከታደሙ ተመልካቾች በእጥፍ ይበልጣል ተብሏል የክለቡ የዩቲዩብ ቻናልም ከ800 በላይ እጥፍ እንግዲህ በላይ እይታ አግኝቷል ሁለት ክለቦች የሚሳተፉበት የደቡብ ኮሪያ ሊግም ሳውል ክለብ ላለፉት ስምንት አመታት ከዋንጫው ጋር አልተሳሳምም ክለቡ ግን ያለፉትን አራት አመታት ሊጉን የሚያጠናቅቀው ቢበዛ እስከ ሰባት ያሉ ደረጃዎችን ብቻ በመያዝ ነው ይሁንና ክለቡም ሆነ ደጋፊዎቹ ለሁለት አመታት ውል ባስፈረሙት ተጫዋቻቸው ዘንድሮ ይህ ታሪክ እንደሚቀየር እምነት አላቸው አሁን ላይ በቀድሞ የቅያስጣኖቹ እንግሊዛዊ ኮኮብ በደቡብ ኮሪያ የእግር ኳስ አብዮት ተነስቷል በዚያም የተለኮሰው አብዮት እሳት በሌሎች ክለቦችም ተመሳሳይ ጉዞ ይበልጥ ይቀጥል ይሆን የሚለው የወቅቱ ከባድ ጥያቄ ነው መልሱም ለጊዜ ትተርኛ አልፈነዋል የመጨረሻ መረጃችን እናድርገውና ከሀገር ውስጥ አንድ ጉዳይን ወደ እናንተ እናድርስ የኢትዮጵያ ፕሪምየር ሊግ 17ኛ ሳምንት ምርጥ 11 አስተላለፍን ሶከር ኢትዮጵያ ይፋ አድርጓል በዚህ መሰረትም አራት አንድ ሁለት ሶስት አስተላለፍን የመረጡት ሶከር ኢትዮጵያዎች በግብ ጠባቂነት ቢኒያም ገነቱን ከበላይታ ዲቻ መርጠባል የጦናነቦቹ በመጨረሻው ደቂቃ በተቆጠረባቸው ግብ ከአዳማ ከተማ ጋር ንጥብ ሲጋሩ የግብ ጠባቂው ብቃት አስደናቂ ነበር ቢኒያም የቡድን አጋሮቹን በራስ መተማመን ከመጨመሩ ባሻገር ሰላሳ ተኛው ና 57ተኛው ደቂቃ ላይ ዮሴፍ ታረቀኝ ከፍጹም ቅጣት ምት የመታቸውን ኳሶችም በመመለስ ቡድኑ ድል ባይቀናውም የግሉን ስኬት አማቀን ግን ማሳለፍ ችሏል በተከላካይ ስፍራ ላይ የፋሲል ከነማው ዮናታን ፍሳሀ ተካቷል ፋሲል ከነማ ኢትዮጵያ መድንን ባሸነፈበት ጨዋታ ላይ ሁለገባይ መስመር ተከላካይ ጥሩ ተንቀሳቅሷል ለ ውበቱ አማታ ጨውት እየተመቸ የመጣም ይመስለውና በመልሶ ማጥቃት ሲጫወት የነበረው የመድንን የማጥቃት እንቅስቃሴ በመክታት ረገደም የተሳካ ቀን ያሳለፈው ተጫዋቹ ለማጥቃት ችግግሩም የራሱን ድርሻ ከመወጣቱ ባለፈ ከግራ መስመር ተከላካይነቱ በተጨማሪም ከእረፍት መልስ የቦታ ለውጥ በማድረግ ወደ ቀኝ መስመር በመምጣትም ጥሩ ግልጋሎትን ሲሰጥ ቆይተዋል በዚህም ዮናታን በሶከር ኢትዮጵያ በሳምንቱ ምርጥ ውስጥ የተካተተ ሌላኛው ተጫዋች ነው የድሬዳዋ ከተማው እያሱ ለገሰ ሌላኛው ነው እጅግ ፈጣን የሆኑ አጥቂዎች ባለቤት የሆኑትን የኢትዮጵያ ቡናዎች የማጥቃት እንቅስቃሴን በመቆጣጠር ውስጥ የእያሱ ለገሰ ደርሻ እጅግ ከፍ ያለ ነበር በተለይም በሁለቱም የመስመር ማጥቃቶች የሚሻገሩም ሆነ የሚሰነጠቁ ኳሶች የተቆጣጠረበት መንገድ አስደናቂ ነበር ተጫዋቹ ከኳስ ውጪ ከነበረው ጠንካራ እንቅስቃሴ ማሻገር በአንድ ለአንድ ግንኙነቶች ወቅትም የነበረው የማሸነፍ ንጻሬና ሰኬታማ የነበሩ የሚያቋርጣቸው ኳሶችም ቡርኑ ወሳኝ ሶስት ነጥብ ይዞ እንዲወጣ ማስቻሉን ተከትሎም ለመጀመሪያ ጊዜም በዚህ ዓመት በሳምንቱ ምርጥ ውስጥ ተካቷል የወልቄጣ ከተማው ተስፋዬ ሌላኛ ነው ሰራተኞቹ ከሲዳማ ቡና ጋር ባደረጉት ጨዋታ ግባቸውን ሳያስደፍሩ እንዲወጡ የመሀል ተከላካያቸው ሚና ከፍ ያለ ነበር በአየርና እንዲሁም ደግሞ በአንድ ላንድ ግንኙነቶች ጥሩ ስኬት የነበረው ተስፋዬ አደገኛ ኳሶችን ከአደጋ ክልል ከማራቅና እንቅስቃሴን ከማስጀመር ባለፈ ቡድኑ ከቆሙ ኳሶች እድሎችን ለመፍጠር ቢሞክርም የበኩሉን ጥረት ግን አድርጓል በዚህም ምክንያት ለሁለተኛ ጊዜ በምርጥ 11 ቡድኖስ ተካቷል የድሬዳዋ ከተማው አብዱለጢፍ ሙሐመድ ሌላኛው ተጫዋች ነው ድሬዳዋ ከተማ ተከታታይ እንግዲህ በሜዳ ላይ ጨዋታዎችን ኢትዮጵያ ቡናን በማሸነፍ ወሳኝ ልባስ መዘገበበት ጨዋታ የጋናዊው የመስመር ተከላካይ ለጢፍ መሀመድ አስተዋጽኦ የጎላ ነበር የኢትዮጵያ ቡናን ፈጣኔ መስመራ ጩኸት በመቆጣጠር ረገድ የተሳካ እንቅስቃሴ ያደረገው አብዱ ለጢፍ ወደፊት ለማጥቃት በሚያደርገው እንቅስቃሴ መልካም የሚባል ከመሆኑ ባሻገር ቻርለስ ሙሶጌል አስቆጠራቸው ሁለት ግቦችም በማመቻቸት ድንቅ ምሽትን ማሳለፉን ተከትሎ በሳምንቱ ሙር ውስጥ ተካቷል በአማካይ ስፍራ ላይ የተመረጡ ተጫዋቾችን ስንመለከት የወልቂጤ ሙሉ አለም መስፍን ይጠቀሳል የቀድሞ ክለቡን ሲዳማ ቡናን በገጠመበት ጨዋታ አማካዩ አለም ወልቂጤ ከተማ መሀል ሜዳ ላይ እንግዲህ ለነበረው አንጻራዊ የበላይነት ቁልፍ ሚና ነበረው በሽግግሮች ወቅትም የተሰጠውን ሀላፊነት በአግባቡ ሲወጣ ግብ ላላስተናገደው ለተከላካይ ክፍሉም ከሰጠው ሽፋን በላይም ኳስ በማደራጀት ቡርኑን ከሜዳው እንዲወጣ ያደረገበት አኳኋንም አይነ ግቡ ነበር በዚህም በዚህ ሳምንት ለመጀመሪያ ጊዜ በምርጥ 11 ውስጥ ሊካተት ችሏል የቅዱስ ጊዮርጊሱ ዳዊት ተፈራ ሌላኛው ነው በ ሳምንት በተደረጉ ጨዋታዎች እንደ ዳዊት ተፈራ ደም ቆይታ እየተጫዋች የለም ቢባል ማጋነን አይሆንም ፈራሰኞቹ ተከታታይ ድል በማስመዝገብ ደረጃቸውን በማሻሻል ወደ መሪነቱም አናት ላይ እንዲጠጉ በማስቻል ረገድ የዳዊት ተፈራ ድርሻ እጅጉን ከፍ ያለ ነበር ተጫዋቹ የመሀል ሜዳውን በሚገባ ተቆጣጥሮ የማጥቃት ሚዛኑን ማስጠብቆ ከመውጣት ባለፈም አንድ በፍጹም ቅጣት ት አንድ ደግሞ በእንቅስቃሴ በድምሩ ሁለት ጎሎችን በማስቆጠር ደምቅ ያመሸ በመሆኑ በምርጠ ስብስብ ውስጥ እንዲካተት አስችሎታል ሌላኛው የቅዱስ ጊዮርጌሱ ቢንያም ባላይ ነው ፈረሰኞቹ ሀንበሪቾን 3ስት ላ በረቱበት ጨዋታ እንደ ቡድን አጋሩ ዳዊት ተፈራ ሁሉ ሰኬት አማቃር ያሳለፈው ቢኒያም በላይ ውድድሩ ወደ ትውልድ ከተማው ከሄደ በኋላ ባለፉት ሁለት ሳምንታት ምቹ በሆነው ድሬዷ የመጫውቻ ሜዳ ላይ የሚያደርገው እንቅስቃሴ የብዙዎችን ትኩረት እየሳበ የሚገኝ ሲሆን በተጠቀሰው ጨዋታም አማካዩ ለቡድኑ ሁለተኛ ግባ አመቻይቶ ማቀበል ሲችል ሶስተኛውን ግብ ደግሞ በድንቅ ብቃት ማስቆጠር መቻሉ ለተከታታይ ሳምንታት በምርጥ ቡድን ውስጥም እንዲካተት እያደረገውን አቋም ነው ማስመልከት የቻለው በአጥቂ መስመር ላይ ሶስት ተጫዋቾች ተካተዋል እንደዚህም ተማረ ኬፋሞ ከሀዋሳ ከተማ አንደኛው ነው ከቅርብ ጊዜያት ወዲህ በመጀመሪያ አስተላለፍ ውስጥ በመግባት ጥሩ እንቅስቃሴን እያደረገ የሚገኘው ተማረክ የተሰጠውን እድል በአግባቡ እየጠቀመ ይገኛል ሀይቆቹ ነው ሳምንት ሻሸመና የከተማን ሶስት ለአንድ ሲያሸነፉ የመስመር አጥቂው ብቃት እጅግ ግሩም ነበር ረፍት የለሽ በሆነ እንቅስቃሴ በርካታ የገብ ድሎችን መፍጠር የቻለው ተማረክ በጨዋታው ጎል አያስቆጠር እንጂ አሉ ሲሎሚያን ና እስራኤል እሸቱ ላስቆጠሯቸው ግቦችም አበሻይቶ ማቀበል መቻሉ በቦታው ከቢኒያም አይተን ጋር ተፎካክሮ ተመራጭ እንዲሆን አድርጎታል የድሬዳዋ ከተማው ቻርለስ ሙሶጌ ሌላኛው ነው ብርቱካናማዎቹ ኢትዮጵያ ቡና ላይ የሁለትን ድል ሲቀናጁ የዩጋንዳዊ ዋጥቂ አስተዋጽኦ በጉልህ የሚታይ ነበር ጠንካራ ማጥቃት እንቅስቃሴን ሲያደርግ የነበረው ቻርለስ ቡኑ አሸናፊ የሆነባቸውን ሁለት ግቦችንም በስሙ ማስመዝገብ ከመቻሉን ባሻገር በስምንት ጎሎች የከፍተኛ ጎል አስቆጣሪ ለተፎከክር ውስጥ እንዲገባ በመቻሉ በምርጥ 11 ቡድን ውስጥ እንዲካተት አድርጎታል የሐማሳ ከተማው አሊ ሱላይማን ሌላኛው ነው እጅግ ፈጣን የሆነውና በየሳምንቱ ለተከላካዮችን ፈታኝ የሆነ የመጣው አሊ ሱሌማን በሮሽ አሸመድን ሶስት ለአንድ ሲያሸነፍ ያደረገው እንቅስቃሴ እጅግ ማራኪ ነበር በጠረኛ የጨራረስ ችግሮች ይኖሩበት እንጂ ተባረክ ሁሉ ረፍት የለሽ እንቅስቃሴ በማድረግ በርካታ የገበዴሎችንም መፍጠር የቻለው አጥቂው ሁለት ግቦችንም በስሙ ማስመዝገብ መቻሉን እናስታውሳለን በአሰልጣኝነት ደግሞ ኮማንደር ሽመልስ አበበ ነው የተመረጡት በተጠባባቂነት ጽዮን መረድ ከሐዋሳ ከተማ ጸጋብ ዮሐንስ ከሐዋሳ ከተማ ሳሙኤል ዮሐንስ ከሃንያ ሆሳና ሱራፌል ጌታቸው ከድሬድዋ ከተማ ጋቶች ፓኖም ና እንዲሁም ደግሞ አፍቅሮተ ሰለሞን ከፋሴል ከተማ ሀብታሙ ሸዋለም ከኢትዮጵያ ንግድ ባንክ ቢኒያ ማይተን ከአዳማ ከተማ ና ቸርነት ጉግሳ ከባህርዳር ከተማ በተጠባባቂነት የተያዙ ተጫዋቾች ናቸው መረጃው የሶከር ኢትዮጵያ ነው የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ ስላደመጣችሁ ስለተከታተላችሁ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን ቪዲዮችንን ላይክ እያደረጋችሁ ለወደ ዘመንም ሼር እያደረጋችሁ እንድታመረቱን ደግሞ የተለመደ የአክብሮት ግብዣችን ነው በነገው ጠዋት በሚኖረው የስፖርታዊ መረጃ ሰዓታችን ሌሎች አዳዲስ ስፖርታዊ አካተን በስፋት የምንገኘኝ ይሆናል ስላረመጣችሁ ስለተከታተላችሁ እጅጉን ከልብ አድርገ ያመሰግናለው ወዳችኋለሁ መልካም ቀን እንዲሆንላችሁ በአክብሮት ተመኘሁ